ሰማ ሰለስ አጣራን ቀንገን ተነንላለን ብለን እንገ ንክታም እንደው አሁን ንክታም እሺ እሺ ባንድ ደቂቃ መክታም ባንድ ደቂቃ ግጥም እሺ አርሽ በስልካችን ሰለስ የኔ ስልክ አንቺ በስልክሽ ግጣሚ ይልፋ ባይሰው አማርኛ አይጽፍም በእንግሊዘኛ አስፈልግ እኛ እንግዲህ እኔ ራሱ ጄፒን ነው በዚህ በእንግሊዘኛ ይቻላል እሺ ጻፍ ችግር የለ ግን ሚጋባነ ሳተራ ሳተራ ሽንም ቢገነ ባይምሮ ይልጻፍ ወይስ ሌላ እንትን የለም ነው ፊዚካል ስክሪፕት የለም ያ ፊዚካል ስክሪፕት ነው አረዩ መመሰጥ ምን ነው ታጣን ነው እንዴ ወራ ገፋ ይኸውልህ ጋልብ እንግዲህ ያጥፍታው ነው እሺ ሳጠራ ስንት ያየው እናገርኩ ይኸውላችሁ ጭንቅላት መድኃኒዓለም ጨረስኩ ቀድሚያቸው እህ አሰው በስከኔ ደዛ ሁለቱ በስኪሊቶኒ በእጅ አበጭ እኮ ይፈጥናል አረ አይ አትጨራነክ ከሌለ ኬታ መጣዋለ ግጥም ያንድ ጀምበር እንትን አይደለም አንተ የምን ፖቴንሻል ነው እስቲ ዝም ብለህ አጣጣ አይ አለ አትረብሽ ይያለ እኮ ነው እኮ አትረብሽ ቲቸር የኛው እየረበሸኝ ነው ብላ ታቀፋለች አህ ፍርሻት ወጣ የኛው የኛው እየረበሸኝ ነው ወይ ዲዲ ቢቦ ደስ ይለኛል በቃ እንደዛ ሲ ጨረሽ አቆርጂ እሺ ጨረስ ከግጥም ነው ሳጠራ በሚል ርዕስ ያዘጋጀንላችሁ ለሳጠራ ክብር የተዘጋጀ አንዳንዱ ሊነቅፎ ይችላል አንዳንዱ ሊደግፎ ይችላል ፍርሽ ስኮን እየሰረዘ እየደለዘ ነው ደግሞ ምን ልለው ኦኬ ያኔ እንትለኝ እሺ ፍርሻም ባኔ አልጨረስኩም እስከዛ እንደ ተከተሉ እንዴ ምንድነው መድብል ነው እንዴ ምጽፈው እንጠለቅ ማን ብዙ ሰዓት እንደፈጀ ተናገረ መድብል ሹቢ ማን ይፈጀው ምን እኔ ማነው በሁለት ያው ቪዲዮ ያዘጋጅቶ መጥቶ ነው ማርያምን እዚህ ላይ ገጠምኩት እና ለነበ ቢቀጥ አይ ጀምር ማርያም አይስ ብሬከር ይልታለች እቺ በይ ብሬከር አንቺ ሳፍ ለኔ አይ በቃኝ አረ ማርያምን የጻፍከውን ታነባዋለህ አረ አንዳንድ ቅጥም ባይዘው ወይ እንትን ነው ምን ግማሽ ላይ ሲያልቅ እሺ ሳጠራ ያልኩኝ በጣራ እየሮጠች መጣች ያልኩኝ መስሏት ሳራ ሳራ ምንድነው ስማሽ ምንነካሽ ሴትዮ ተጣጣብሽ ወይ እየሰፈጥባት ምን ነው አንተ ወይ እንዴስ መስሎኝ ሳራ ምን ነክቶ ነው አንተ የምትለው ከሞን ጨራሽ አው ለለ ወንድም እዚህ ላይ ምን ነው እንታሯ ቤት አለ ማለት አለ መሽኩት አንተ ሹቢ አንጂ ካት ሳጠራ ስንት ያየሁብሽ መከራ መቼም ማትለይኝ በቀንም በማታ ካጠገቢ አትራቂ ነይልኝ ሳጠራ ትዝ ይልሻል ያኔ ከገበያው የገዛሁሽ ለታ በፍቅርሽ ወድቄ ከባለ ሱቁ ጋር በጣም ተከራክሬ ኪሴን ያጎደልኩት አንቺን ሸምቼ አሽ ቤት ነው ሰማ ቤት አንዳንዴ ነው ይመጣው ከዛ አጥቤት ይበታል ካለሽ እንዴ መታም የኔ ዲታጫንቂ መታት እሺ እንዴ ጆሮ እንጂ ካርጎ እንጂ ይበላሽ እሺ እሺ ገተ እሺ ቀጥ ወይኒ ሳጠር ማን ነው
አንተ አይ ካራክተር እኔ እኮ ካራ የሳልኩ ካራክተር ወይኔ ሳጠራ ዛሬ ጊዜ ነግዶ ብትሆኚ ማሮጌ ሁሉ ያስብሻለሁ ወይኔ ሳጠራ ያሰብኳት እኮ ከዚህ በኋላ እያሰብኳት እኖራለሁ። እንዲህ ሁሉ ያስብላላሁ ግን ያው አልጨረስኩም። እኛም ጨረስን ብለን ነው ፊት ያረኩት አንብብ ሳነበው ነው ለእኔ ራስ ጎደለብኝ። ምንድነው ስንሳሳብ መጀመሪያ እኮ አሪፍ ነበር ተፈጫ አጀማመር የዘፈን እንትኑ ነው ጠቀበች ገበያ ምናምን መጀመሪያ ሲመጣላት እንደፈለግኩ ሪኮ መጀመሪያ ቁሚው ነበር። እናንተ አልጨርስ የቀጠልኩት ነው ያስበላኝ። እኔ በጣም ጮሌ ጣዩ ጠራራ እናታችሁን አስጠኝ አላስጨረስኩ። ቅርጫት ነው የምሸጠው ስሪቱ ሳጠራ ሳጠራ ብዙ ነው ትርጉሙ ሲብራራ ዋ ሳጠራ ኦ ሳጠራ አወይ ሳጠራ ምንድነው ሳጠራ የስ ሳጠራ ከመን ሳጠራ አረላል ማሬ ምንም ባይፈሰሰ ከመን ሳጠራ አይ ጮሌ ምቃይ ለምንድነው ጮሌ? በጣም ጮሌ ነኝ እኔ በጣም ጮሌ ማርያም ግን አሪፍ ጀምሮ እንዴ ያንቺ ራሱ በጣም አሪፍ እየሄደ ነበር ማርያም። አሁን ማን እንደሆነ እስቲ አሁን እናንተ ኮሜንት በማድረግ የኔ ይመስለኛል ሁሌ አስብሻለሁ ወይኔ ሳጠራ ለምንድን ነው እንደዚህ ያልኩሽ? ፍቅር ለመግለጽ ነው። ምክንያት እኮ ወይኔ ሳጠራ ደስ ይላል። የገራሚ ኮንተንት እሺ። አሁን ከዛሬ ደቆይ ሳምንታዊ የምናደርግ በቃ ከአሁን በኋላ ታይትል ስጡንና እንገጥማለን። እኛ እንገጥማለን። ሰላም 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 ውድ የአውራ ፋሚሊዎች ሀው ኢዚዩ ቻው ቻው ትልና አይ እሱባለዉ ከሁን እሱ በቅርብ ጊዜያቶች ከያስደመሙ ካሉ ወጣትና አንጋፋ አርቲስቶች መካከል በጣም የሚችል ሰው ነው እሱባለዉ። ባይዘው እንትን የጥበብ ሰው ነች። ባይዘው ዝም ብላ በልምድ ምናምን አይደለም የገባው፣ ችሎ ነው የሚሰራው። ማርያምን እኔ በቃ አንድ እኔ ነገር አይ ሆፕ ኢብሮ ባይ ዘ ዌይ ብዙ ጊዜ ኢብሮ የሚባሉ እንትን ኳስ ጎበዝ ናቸው። እስቲ አይደል ይሁን ኢብሮ በቃ ብዙ ጊዜ ደግሞ ሊብሮ ቦታ ላይ ነው የሚጮቱት ራሱ። የሺ አሁን ሁሉም ዘፋኝ ራሱ አለ እንትን ባለፈውም ቻው ትልና ትመለሳለች። ታው ለበለበ ይላል ወይዘይ ገብቷል አይደለም እንትም ምን ቀሚሷ አይደለም በጣም መንቀሳቀሱ ወይዘይ ንዴተን ይገልጻል። ሙቭመንት ሞሽኑ እኔ ደሞ የተመታዘም ነገር መስሎኝ ነበር። አረም አልቆባታል የፍቅሬታ ቢቱ ካሁኑ ተመችቶኛል። ሊሞቅ ነው ያስታውቃል። ማርያምን
በቃ ይበቂ ነው ይሄ ፈረዘማ ማርያምን እኔ ሲጀምር ምን እንደመሰለኝ ታቀለ የህንድ እንትን መስሎኝ ነበር የህንድ ኤግዛክት የህንድ እንትን ነገር አለ ተወል ነገር አለ ኤግዛክት ለዋ ዘማ አንተ እሱባለዉ ይድ ይችላል ማርያም ትችላል እሱባለዉ መለሳለች አቆርጥም እጥቶት ተሳስረ ከደጃፋ አይደለችም ለክንዳፋ ስለስመጣ ተቀባሽኝ ስትሄድ ምን እንትናዚህ ማለት በጣም ነው ማለት በጣም የሚያምር ሙዚቃ ነው ይሰራው ነው እሱ ብሎ ይጀምርና አው ኩሉን ጠብቆ ነው በቃ ያልከዋለች ለምንድን ነው ግን ወይን በውሃ ብርጭቆ ወይም ይጠጡ ውሃ በምን ነው በወይን ብርጭቆ የሚጠጡት ለመጣላት ነው እንድትገናኝ አሎ ፒዘንሱ አይመስልም አምየርም ስዌላ ሰ አረ ሙሉ ነው ይሉንስ ታው የሆነሽ ማሲንቆ ነገር እየተሰማች ነው አይ ስፒከር ግን እኮ እያሰማን አይደለም በእናት የሻት እንደያምሩ በጣም የመኪኖ እ እቺ ኢቭን እጅ አጣጣለ አውቆታለ አውቆታለ የሆነ ጥበብ እንዳለው ነገር አንተ ይሄን እንትን ያምራል እሷ ያለች ይገላብ ይፋላብ ይተዝጭ ስትካይ ስትዝጭ ዘናው ነው እሺ በጣም ይችላል እሱ ባለ ማርያምን ምንድነሽ መኪናው እና ደግሞ ሙዚቃ አይ ማስተንከ ፎርድ ምን አላለ ፎርድ በጣም ነው ጀምሮ እሱ ነው ግን ስለዚህ ቆብ እንከራከር ነበር እሺ እሺ ነው በጣም መልክ ሳይሆን ስማ ግን የተናደደው ጥላውን ይዞ ስለሄደች እሷ ስለሄደች ነው እንትነች ግን እሷ በጣም አኞ ነች እሱ ነው ዘፈኑ እኮ እሱ እኮ ነው የሚለው እኮ ወይ አትሄጂ ወይ አትሄጂ ባላ እኮ ነው የሚለው አረ እሱ ዞረ ጥላት ማለት ይኸውልህ ቻው ቻው ትልና ሲል በሀሴት ዜማ ነው የሚለው ከዛ እዛ የሚያጉረመርመው ላይ መታ እኮ ነው ጮክ ብለህ ራሱ ማውራት አችልም እኮ ነው ዘግቶተኝተው በሰላም ጠዋት ሲነሳ በር ላይ እንዴት አንኮንሰርቱ በጣም ማርያምን እሱባለዉ ግን ማርያምን ትችላለህ የምር በጣም በጣም ማለት ነው ሲበዛ እንትን ነው አይ የሚገርም ሙዚቃ ነው በጣም እኔ እንትና ጂኒየስ ነው የዜማ ጂኒየስ አይ ደግሞ ግጥምም እሷ ነች የጻፈችው ነው ራሱ ነው ዝናቡ እንትን እያስቸገረን ነው ዝናቡ ዘነበ ወንዙ መጣ ሞላ ጉዴ ጉዴ አሁንም ልገጥሚ ነው አዎ በጣም በዚህ ከቀደም እንትን ልሻል ላይክ ሼር ኮመንት ሰብስክራይብ ሱፐር ታንክስ አርጉ እሺ አረ አንተ ይሄን ነገር ሱፐር ታንክስ ምናምን አበት አይ ባይ
በቅልቦና ነው በጣም በቀናል ይቀራ ገዛው ገዛው ላይ ነው እንደመጣቸው በሚለው ምን ያ ተልፍም ይቀራው ገዛው ገዛው